ሰላም የተወደዳችሁ ወገኖቻችን እንደምናላችሁ ይህ በጂኤምኤም ቴሌቪዥን የሚቀርብላችሁ ሳምንታዊው የህያው መስክር ዝግጅታችን ነው። በዚህ ዝግጅታችን እንግዲህ ባለፉት ሳምንታትም እንደዚሁም ነው ለረጅም ጊዜ የተለያዩ የህይወት ዘመን መስክርነቶችን ወደ እናንተ ስናደርስ ነበር። እንግዲህ በየሳምንቱ አዳዲስ እንግዶችን ይዤላችሁ መጣለሁ። ባለፈው በዓል ባከበርንበት ጊዜ የጌታችን የኢየሱስ ክርስቶስ የልደት በዓልን ባከበርንበት ጊዜ ቆንጆ ጊዜ እንደነበረን ሁላችሁም ተከታትላችሁታል። በዛን ጊዜ በነበረን የህይወት መስክርነት ቀርቦ መስክርነቱን የሰጠን ወንድማችን ፓስተር ግርማ ቤካ በጣም የሚገርም የሚደንቅ መስክርነት ሰጥቶ ነበር። በዚህም ብዙዎቻችሁ ደውላችሁ ብዙዎቻችሁ ደግሞ ሐሳብ አስተያየታችሁን ሰጣችሁናል። ሁላችሁንም እናመሰግናችኋለን። እዛ ላይ ቃል በገባ ነው መሰረት እንግዲህ ያኔ ከመጨረሻ ነው የጀመርነው። መጨረሻ በህይወቱ ዘመን ባጋጠመው ነገር ተነስቶ መንግስተ ሰማያትንም እንደዚሁም ሲኦልንም አይቶ መመለሱን እና እዛም ደግሞ ያለውን ነገር እንዳካፈለን ታስታውሳላችሁ። ከዛ ደግሞ እስቲ አሁን ወደ ኋላ ተመልሰን ደግሞ የህይወት ዘመን ታሪኩን ለመነጋገር ዛሬ እንደገና ተመልሰን ተገናኝተናል። ፓስተር ግርማ እንኳን በደህና መጣ። እንኳን ደህና ቆያችሁ። እንግዲህ ባለፈው መስክርነት ቀላል አይደለም። አሁን ብዙ ሰዎች እኛ ሁላችን ክርስቲያኖች ልባችን ያለበትን ነገር ነው የነገርከን እና ይሄ ምስክርነት ከተላለፈ በኋላ ለእኛ የደረሱን ብዙ አስተያየቶች አሉ። በአንተ በኩል እንዴት ነበር ሰዎች ጋር የነበረው ምን ይመስላል? እግዚአብሔርን ስለዚህ ጊዜ እንደገና ለማመስገን እፈልጋለሁ። ወንድማችን ተስፋዬ እንደተናገርከው በለፈው በገና በዓል በተደረገው ኢንተርቪው ላይ በጣም ብዙ ኮሜንቶች ናቸው ለኔ የመጡልኝ። አንዳንዶቹ በጣም ተደንቀው ነው የነገሩኝ። አንዳንዶቹ ደግሞ ስለ ሲኦል ያላቸው አመለካከት ትንሽ እንደከበዳቸው የነገሩኝም ሰዎች አሉ። የለም ነው ያሉት። ሲኦል የለም ነው ወይ? እንዲህ አይነት ሲኦል መጽሐፍ ቅዱስ ውስጥ የለም አለኝ አንድ ሰው አስተውሳለሁ። እና እንደውም ከባለቤቴ ጋር ጥቅስ ያወጣን ነው። ማለት ምንድነው? አማኝ ነው ወይስ? አማኝ ነው። ኦኬ። አማኝ ነው። እንደዚህ ሲኦል እንደዚህ ሊሆን አይችልም አይነት ነገር ነው። በቃ የመጽሐፍ ቅዱስ ይጻፋል አልኩኝ። በጣም ብዙ ተናገርኩኝ። ግን በአብዛኞቹ በጣም እግዚአብሔርን ያመሰገኑት ከመጀመሪያው እስከ መጨረሻ ያለውን ምስክርነቱን ያዩት በሙሉ እግዚአብሔርን በጣም አድርገው ነው ያመሰገኑት። እና በጣም ብዙ ኮሜንት ነው። እኔ አዲስ ኤክስፒሪየንስ ምንድን ነው፣ በጣም በተደጋጋሚ በማይሆን ሰዓት ሁሉ ሰዎች ስልክ ይደውሉኛል እና ለእያንዳንዳቸው መልስ በወቅቱ የማይመቸኝ ሁኔታ ነበሩ። እንደገና ቀጠሮ እያያዝኩኝ የመለስኩላቸውም ሰዎች አሉና አይ ቲንክ ጥሩ የሆነ ጊዜ እንደነበረ ነው እንግዲህ አብዛኞቹ የሰማሁት። አይ በጣም ጥሩ። ምክንያቱም እኛ ዋናው ነገር ምንድን ነው ሰዎች በጥንቃቄ እንዲኖሩ፣ ክርስትና ቀልድ እንዳደለ ይሄ አንዳንድ ጊዜ አፈ ታሪክ ይፈጠርና በሀገራችን የለመድነው ነገር አለ። አንድ አፈ ታሪክ ይፈጠርና ሰዎች ያንን አፈ ታሪክ እየፈሩ ወይ እያከበሩ እንዲኖሩ ይደረግና በቃ የሆነ ነገር ሲገባቸው እስከዛሬ በቃ ትከልል አልነበርኩም ነው ችላ የማለት ነገር እንዳይኖር ይሄ ሲኦልም ሆነ ገነት ሪሊ እንግዲህ እግዚአብሔር ለምስክርነት አንተን ያለ ምክንያት እዛ ቦታ አልወሰደም። ብዙዎችንም እዛ ሄደው የመጡ ሰዎች ያለ ምክንያት አልወሰዳቸውም። በጥንቃቄ እንዲኖሩ በክርስትና እንዳይቀልዱ፣ በህይወታቸው እንዳይቀልዱ መልእክት ለማስተላለፍ ነው። እንግዲህ ጥሩ ነው። ሲኦል የለም የሚሉ በዚህ አጋጣሚ ሲኦል የለም የሚሉ ሰዎችም አጋጥሞኛል። እግዚአብሔር ሰዎችን አይቀጣም እንደዚህ ብሎ የሚያስቡ ሰዎች አሉ። እንደዛ ቢሆን ኖሮ ጌታ ኢየሱስ ክርስቶስ መጥቶ መሞት አላስፈልገውም ነበር። ዝም ብሎ ያድነን ነበር፣ የሚያድነውን ያድነን ነበር። መጥቶ ቅጣታችንን የወሰደበት ምክንያት እኛን ከሲኦል ለማዳን ነው። ስለዚህ ይሄ ቅጣት አለ። አመናችሁም አላመናችሁም፣ ያላመነ ሰው እንደ እግዚአብሔር ቃል የማይኖር ሰው ወደዛ ሲኦል ይሄዳል። እኛ ግን በጌታ በኢየሱስ ክርስቶስ አምነን ጌታን እየተከተልን መንግስተ ሰማያት እዛ እንገናኛለን። እንግዲህ ብዙዎቻችን ወደ ዛሬው ጥያቄ ልመለስና አሁን ወደ ኋላ ለምንሄደው መቼ ነው ጌታን ያገኘው? ዓመተ ምሕረቱን ከሆነ በ1964 ዓመተ ምሕረት ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩት። በኃይለ ሥላሴ ጊዜ ማለት ነው? በኃይለ ሥላሴ ጊዜ ነው። በጣም የሚገርም። ያን ጊዜ እንዴት ጌታን አገኘ? ያኔ ወንጌል ይሰበክ ነበር ወይስ በምን ሁኔታ ነበር ጌታን ያገኘ? ዋል በጣም ወንጌል ይሰበክ ነበር እንጂ በጣም ይሰበክ ነበረ። ግን እኛ በዛን ጊዜ ነበር ነው በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ነው ያለ ነው በጎፋ ገብርኤል ውስጥ ነው። ብዙዎች ነን፣ ብዙዎች በዛች ቤተ ክርስቲያን ነው። እንዳውም ጎፋ ማለት ጎፋ ሰፈር ነበር ያኔ ማለት ነው። አሁን ቅርብ ጊዜ ነው እንደውም ሰፈር ነበር፣ እንደዚህ ያልሆነም እንጂ ሰፈር ነበር። መኖሪያችንም እዛው አካባቢ ስለሆነ አብዛኞቻችን ጎፋ ገብርኤል ነው። ስለ መንፈሳዊ ነገርም
ትምርት ያገኘ ነው ማለት ይችላልው ለኛ ፋውንዴሽን የሆነውን ትምርት ያገኘ ነው መሰረታዊ ሆኖ የመጽሐፍ ቅዱስ ትምርትና ወቀት ያገኘ ነው በዛች ቤተክርስቲያን ውስጥ እንደሆነ እንዳጥብቄ መናገር ፈልጋለሁ በዚህ አጋጣሚም እንደው ተመልካቾቻችን እንዲሰሙት እንፈልጋለሁ አሁን በተለይኛን ከኦርቶዶክስ ቤተክርስቲያን ጋር ለማጋጨት አንዳንድ ሰዎች ሲጥሩ አይቻሉና ግን ቤተክርስቲያን የኦርቶዶክስ ቤተክርስቲያን ለኢትዮጵያ ወንጌላውያን ቤተክርስቲያን በጣም ትልቅ ባለውለታ ነች ምክንያቱም እዛ መጽሐፍ ቅዱስን ባንማር ኖሮ መጽሐፍ ቅዱስ ወይም ደግሞ የክርስቲያን እና መሰረት ባይኖር ኖሮ በቀላሉ ጌታን ለማግኘት እንደዚህ አይቻልም ነበር ስለዚህ ብዙ መሰረት ብዙዎች ከኦርቶዶክስ ቤተክርስቲያን ይወጡ መሰረቱ ስላላቸው ይመስለኛል ልክ ነው በትላንትናም በአንድ ስብሰባ ላይ ይሄን መግለጫ ሰጥቻለሁኝና የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ለፕሮቴስታንት አማኞች እናት ቤተክርስቲያን እንደሆነች አሁንም ማኒፌስት ማድረግ ፈልጋለሁ ምንም በቃ በዚህ ጉዳይ ላይ ጥያቄ የለንም ለምን ሁላችንም መሰረታችን ከዛ ነው የወጣነው ከዛ ነው ስለዚህ ለኛ መሰረታችን ኦርቶዶክስ ቤተክርስቲያን ኮነች ለኛ ባለውለታችን ነች እንዳልከው ሰሞኑን በተለያየ መልኩ የተፈጠሩ ግርግሮች የሁለቱንም ቤተ እምነቶች በማይወክሉ ሰዎች መካከል የተፈጠረ ችግር እንጂ ቤተ እምነቶችን ወክለው ወይም ይሄ አቋማችን ነው ብለው ቤተ እምነቶች ያስተላልፏቸው መልእክቶች እንዳይደሉ በዚህ ወቅት መናገር ፈልጋለሁ አዎ በጣም ስለዚህ በጥንቃቄ የምንጓዝበት ሁኔታዎች ነው ያሉት በአሁኑ ጊዜ ሁላችንም እንደምናውቀው ግን ኢትዮጵያ ኦርቶዶክስ ቤተክርስቲያን ለእያንዳንዳችን አሁን እዚህ ለመደረሳችን መነሻ ነች ስለዚህ ባለውለታችን እንደሆነች አድርጌ ቆጥሬ መነሳት ፈልጋለሁ ጌታን ያገኘው አንተ 1964 ማለት እኔ ከመወለድ አንድ አመት በፊት ማለት ያን ጊዜ እንግዲህ በጣም የሚገርም ነው ምክንያቱም እኔ አሁን ተወልጄም ጌታን ያገኘሁት እንግዲህ በ1977-78 አካባቢ ነውና ያን ጊዜ በጣም እንደውም እኔም በጌታን ባገኘሁበት ጊዜ በጣም ጴንጤ መሆን ወይም ደግሞ በጌታ መሆን ጴንጤ ተብሎ የምትመጠራት የሚጀምረው ያኔ ይመስለኛልና በጣም እንድትገለል የሚያደርግ በህብረተሰቡ ያልተለመደ ነገር በጣም ጥቂቶች ነበርና አንተ ያን ጊዜ እንግዲህ ጌታን ስታገኝ ምን ይመስል እንዴት ጌታ ማለት የወንጌል ነገር ያኔ እንዴት ሊደርስ ይችላል እስቲ ያን ጊዜ የነበረውን በጣም የሚገርም ነገር ነው እኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሆነን ማለት ነው በጎፋ ገብርኤል ውስጥ ሆነን ወደ ተለያዩ አብያተ ክርስቲያናት እንሄድ ነበር ያኔ ቤተ ክርስቲያናት ትንሽ ናቸው የወንጌል አማኞች ቤተ ክርስቲያን በቁጥራቸው በጣም ጥቂት ናቸው እዛ ይሄድን ወንጌል እንሰማ ነበር የኦርቶዶክስ ልጆች ሆናችሁም እዛ ይሄዳችሁ ኦርቶዶክስ ልጆች ሆነንም ምን ወሰዳችሁ እዛ አዎ መዝሙር እኔ መዝሙር ፍቅር ነው እዛ ይወሰደኝ ከዛ የተነሳ አንዳንድ መዝሙሮችን እዛው እንዘምር ነበር የነበረው የኛ ግሩፖች እንዘምራለንና ከምንዘምረው መዝሙር መካከል አንዱ የእግዚአብሔር ክንዶይ ተነስ የእግዚአብሔር ክንዶይ ተነስ የሚለው መዝሙር ነው በተደጋጋሚ እሱን ስንዘምር ጥርጣሬ ውስጥ ገቡዛ ካብ ያሉት አባቶቻችን ማለት ነው ከዛ ስደት ለማስነሳት ብዙ ጥረት አደረጉ በእኛ ላይ በዛን ጊዜ ነበሩት አቡነ ቴዎፍሎስ ነበሩና ቅዳሜ ቅዳሜ እየመጡ ገብርኤል ቤተክርስቲያን ለእያንዳንዳችን እንትን ይሰጡን ነበር መስቀል ይሰጡን ነበር መጽሐፍ ቅዱስ ይሰጡን ነበር ያበረታቱን ነበርና ብዙ ትምርቶች ነው እናገኘ ነበርው በቅዳሜው የሰንበት ትምርት ላይ ማለቴ ነው ከዛ የተነሳኛ ደግሞ በዛን ጊዜ አንዳንድ የገቡን ነገሮችም ስላሉ በጣም የሚገርም ነገር ነው ልብስ እናዘጋጃለን የራሳችን የቤተሰቦቻችን ልብስ ያዘጋጀን ንጹህ ያረግን የተኮስን በፌስት ማን ነው በዚህ በፌስታል ያሸግን እዛ ውስጥ 5 ብር ያደረግን እዛ ካቢ ላሉ ቤተክርስቲያን ውስጥ ላሉ ለተሰበሰቡት ችግረኞች ለማኞች እናቀርብላቸው ነበር 5 ብር ከየት አመጣችሁ በዛን ጊዜ በጣም ብዙ ብር ነው 5 ብር በጣም ትልቅ ብር ነበር ያሁን 500 ብር እንደማለት ነውና አረ ከዛ በላይ ነው ከዛም በላይ ሊሆን ይችላል አሁንና ያንን በማድረጋችንም ተቃውሞ ደረሰብን ይሄ መዝሙር በመዘመራችንም ተቃውሞ ደረሰብን ሌላ ደግሞ ለተቃውሞቸው ምክንያት የሆነው የነሱ ግሩፖች በሙሉ የጌታራት ይወስዳሉ የጌታራት ለሞ ሲወስዱ አጫጭር ልብስ እየለበሱ ነው ሶስተኛና አራተኛው ደግሞ መልክት እንትን የነበረው ምንድነው ተንበርክከው ያለቅሳሉ እነዚህን አራት ምክንያቶች ይዘው በዛን ጊዜ አንድ ሞታ ለቃ ነበር የአባቶቻችን የነሳ አባት እንደሚባሉት ማለት ነው እሳቸውኛ አግሬሲቭሊ ተነሱብን ከዛ በኋላ ስብሰባ ተጠራ እዛ ሆነን ማለት ነው እዛ ሆነን ኦርቶዶክስ ውስጥ ሆነን ስብሰባ ተጠራ ህዝብ ሁሉ እንዲመጣ ተደረገ ፕሮግራሙ ካለቀ በኋላ ስብሰባ ተጀመረ እኛ አባት ምን ብለው ተናገሩ ማረሳው ነገር ነውና በመካከላችን የበግ ለምድ ለብሰው ያሉ ተኩላዎች እንዳሉ ታውቃላችሁ ወይ ብለው ጀመሩ ስብሰባውን መቼም ልጅነቱም አለ
የጌታን ፍቅር ደሞ ውስጣችን በጣም ይከታተላል። ከዚህ የተነሳ እኔ ከፊት ነበርኩኝና ጀና ወጣሁኝ። እንጥያቄ ለጠየቁት አባስ መልስ እሺ አንተ አሉኝ። እሳቸው እርሶ ነው ታልኳቸው። አያችሁ የተኩላ ራሱን ሲያገልጥ ብለው የተናገሩትን ቃል አረሳውም። ከዛ በኋላ ብዙ ግርግሮች ተፈጠሩ። ምን አሉ? ስለዚህ ያን አካባቢ ለቀን ወደ ተለያየ ቤተ ክርስቲያናት ተበተነን። እንደነገርኩ አስቀድመንም እዛ ውስጥም ሆነን የጌታ ነገር በጣም ውስጣችን ዘልቆ የገባ ስለነበረ የሙሉ ወንጌል አጥቢያ ቤተ ክርስቲያናት አባላት የነበሩ ቤተሰቦች አሉ። ወይዘሮ ኢትዮጵያ ነው ወይዘሮ አበበች የሚባሉ አሁን ሁለቱም ወደ ጌታ ሄደዋል። እነሱ ቤት ደግሞ ልዩ መንፈሳዊ ፕሮግራሞች ነበሩ። እዛ ይሄድን ሁሉ እየተካፈለን በጣም ብዙ ነገር እየሆነ መጣ። መጨረሻ ላይ ነው በ64 ዓመተ ምህረት በጂጂ በሚባለው አንድ ወንድም ሙሉ ወንጌል ቤተ ክርስቲያን 4 ኪሎ በነበረችው ጸሎት ቤት እዛ ነው የተጠመቁት። ጌታንም ያገኘው ያኔ ነው። ኤግዛክትሊ። በጣም የሚገርም ነው። እስቲ አሁን ያንን ጌታን ያገኘበት ጊዜ ነው፣ ከዛ ወደ ኋላ እንሂድና የልጅነት ጊዜህን፣ አስተዳደግህን፣ የቤተሰብን ሁኔታ እስቲ ብታስታውሰ። በጣም በጣም ጥሩ ጥያቄ ነው የጠየቀኝ። በነገራችን ላይ እኛ የተወለድነው እናታችንና አባታችን ማለቴ ነው በጣም የፍቅር ሰዎች ናቸው። አባታችን ኃይለኛ ነው፣ ያው ጦር ሰራዊትም ስለሆነ ያው ኮሎኔል ነበረ በወቅቱ። በጣም በጥሩ ሁኔታ ነው ያሳደገን። ቁጥጥሩም ቀላል አልነበረም። አንድ ጊዜ አስታውሳለሁ፣ ስታዲየም አምሽቼ መጥቼ እናቴ ያው የሆነውን ስለምናገር ምናልባት ግር እንዳይላችሁ 12 ሰዓት ከሞላ የኛ ቤት ይቆለፋል፣ በሩ ይቆለፋል። ውጪም ብትሆኑ? አዎ ይቆለፋል። ስለዚህ ከ12 ሰዓት በኋላ ይመጣ ሰው አልነበረም እኛ ቤት ውስጥ። አሃ ማለት እናንተም ውጪ ብትሆኑ ይቆለፋል? በቃ ይቆለፋል። ምክንያቱም እኛ 12 ሰዓት ድረስ መቆየት የለብንም እንደሚቆለፍ ስለምናውቅ፣ አባታችን ሲሪየስሊ መመሪያ ሰጥተዋል። ስለዚህ ከ12 ሰዓት በኋላ እዛ ግቢ ውስጥ ማንም ሰው ትንፍሽ አይልም። አዎ መውጣት መግባት አይቻልም፣ ይቆለፋል። አንዱ እሱ ነው። አንድ ጊዜ ስታዲየም አምሽቼ መጥቼ የደረሰብኝ ነገር አስታውሳለሁ። እናታችን በጣም ስትማታ በጣም አደገኛ ነች። አባታችን መማታት አይወድም፣ ግን በተለየ መልኩ ግን ሜንታሊ ቶርች ያደርግሃል በተለያየ መልኩ። እሱን አንድ ምሳሌ ነግርሃለሁኝ እና ከዛ በኋላ የእኛ መኝታ ቤት አለ፣ እዛ አስገባችኝና እናቴ በበርበሬ እንዳጠነችኝ አስታውሳለሁ። እሳት ላይ በርበሬ አርጋበት አዎ ታት ነው የምናውቀው እኛ እንደዚህ ይደረጋል ሲባል ነው የምናውቀው። ኖ እኔ ፕራክቲካሊ እኔ በእኔ ህይወት የደረሰ ነገር ነው የምነግርህ። እናቴ አጥናኛለች፣ ግን መጨረሻ ምን እንዳረኩ ታውቃለህ? ያንን እሳት ያጠፋሁት እንዴት እንደሆነ ታውቃለህ? በሽንቴ ነው ያጠፋሁት ያንን እሳት። እና ቤቱ ሽንት ብቻ ሆነ። ከዛ ሲወጣ ፈሳሽ ነገር ያው በሩ ሲከፈት ቤቱ ሽንት በሽንት ሆነዋል። አጠፋሁት። በጣም ከፍተኛው ንቅጣት ነው የተቀጣሁት እና እሱን አስታውሳለሁ። ቤተሰቦቻችን ሲሪየስ ከመሆናቸው የተነሳ በትምህርታችንም ሁላችንም ጥሩ ነበርን ሁላችንም ማለቴ ነው ጥሩ ነበርን። አባታችን አንደኛ ትምህርት ቤት እየመጣ ይቆጣጠራል። ወላጆች ሰብሳቢም ነበር፣ የወላጆች ኮሚቴ የሚባለውም ሰብሳቢ ነበር። ኤቭሪ ፍራይዴ ይመጣል፣ ይጠይቃል፣ እንዴት ነው ይማራል፣ እንዴት ነው እንደዛ ስለሚል ጠቅላላ እኔና ወንድሞቼ በትምህርት ደረጃ ላይ ሁላችንም በጥሩ ሁኔታ ነው የተማርነው እና ይህንን አስታውሳለሁ። ሌላው አምስተኛ ክፍል ነበርኩ አስታውሳለሁ። አባታችን አንድ ቤት እንዲሰራ ድሮ የነዚህ ከፍተኛ መኮንኖችን ቤት የሚሰሩት ወታደሮች ናቸው። ከዛ ሙሴ የሚባል አንድ ሰው መጥተው ቤት እየሰራ ነው እና ያለው ሰርቪስ ቤቶችን ሲሰራ አባቴ ከዚህ ቦታ እንዳትንቀሳቀስ ሙሴ የሚያስፈልገውን ነገር አቀብለው ብሎ ትእዛዝ ሰጥቶኝ ሄደ። እኔ ደግሞ እዛን ሰዓት ኳስ ወዳለሁ በጣም። ከዛ ልክ አባቴ እንደወጣ እግሩን ተከትዬ እኔም ወደ ኳስ ሜዳ ሄድኩኝ። አዎ ፈረስኩ። ያኔ ደግሞ ሰዓት መግቢያው 3 ሰዓት ነው ጠዋት፣ 7 ሰዓት መውጫ ነው፣ 9 ሰዓት መግቢያ ነው፣ 12 ሰዓት ከስራ መውጫ ነው። ያቺ 12 ሰዓት የስራ መውጫ እንደሆነች ስለማውቅ ከሱ በፊት መጥተው ስለማያውቅ አባታችን እኔ ምን አደረኩኝ? ልክ እሱ ሊመጣ 12 ሰዓት ከመሆኑ በፊት ከጥቂት ደቂቃዎች በፊት እኔ ገባሁ ቤት። ቤት ስገባ እሱም ለካ ቀድሞ ገብተዋል። የት ቆይተ መጣ አለኝ። ሁሌ ማረሳው ነገር ነው ሳስበው ያስቀኛል። የት ደርሰ መጣ አለኝ። እንዴ ሰውየውን ሸኝቼ መጣሁ።
የት አደረስከው? ቄራ በምን ሄደ? በመኪ በአውቶቡስ ሄደ ነው? አዎ ብሎ ይገባ። ሌላ ምንም ነገር አላለኝም። ገባ። እናቴ ትስቃለች። አልገባኝም የመሳቀው ምክንያት። በጣም ትስቃለች። በመጨረሻ ምንድነው ማየ የሚያስቅሽ ቢስ ጠይቃት፣ አልነገረችኝም። ከ15 ቀን በኋላ አባቴ እንደገና ጠራኝ። እንዳልኩ አባቴ ይዛን ቀን በታለፍክ በቃ አለፈኝ። በቃ ተገላገልኩ ያልፍ ያለው በኔ ቤት። ከዛ በ15ኛው ቀን ጠራኝ። ይገርማል፣ 15 ቀን ሙሉ አስቀምጦኝ ከ15ኛው ቀን በኋላ ጠራኝ። ከ15ኛው ቀን በኋላ ሲጠራኝ፣ ለመሆኑ ሙሴን ቄራ አደረስከው አለኝ። እንዴ አዎ፣ በምን ሄደ? በአውቶቡስ። አሁንም ድጋሜ በኋላ በጣም የሚገርም ነገር ነው። ስም አለኝ፣ 15 ቀን የሰጠው አንተ መተህ እንድትነግረኝ ነበረ፣ ነገር ግን ስላልተናገርክ ዛሬ እኔ ልነግር እፈልጋለሁ። ለካ እሱ መጥቶ 9 ሰዓት አካባቢ መጥቶ ሙሴን ቤቱ አድርሶት የመጣው አባቴ ነው። በጣም የሚገርም ነገር ነው። እኔ መቼም ከስራ ወጥቶ ስለማ 12 ሰዓት ስለሚገባ እሱን አስቤ ነበርና በዛን ጊዜ አባቴ ተጫወተብኝና ያስተማረኝ ትምህርት ያሰብኩኝ ሁል ጊዜ እደነቃለሁ። ምልህ ምን ያህል ሲሪየስ የሆነ አባት እንደሆነ። ስንተኛ ልጅ ነህ አንተ? የመጀመሪያ ልጅ ነኝ። የመጀመሪያ? ኦኬ። የመጀመሪያ ልጅ ነኝ። አውና በጣም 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 እስካሁን ደስ አረሳው። አባታችን እናታችን በጣም በጣም ሺስ ሶ ጀነረስ። በጣም ደግ ነች። ከሰው ጋር መብላት፣ ከሰው ጋር መጫወት የምትወድ ነች። አባታችን ደግሞ በጣም ሲሪየስ ነው። እንዲህ አይነት ግርግር አይወድም። ይመጣል፣ 12 ሰዓት ቤቱ ይገባል፣ ወደ መኝታ ቤቱ ይሄዳል፣ ጋዜጣ ማንበብ አለቀ እንጂ ሌላ ምንም እንኳን የተለየ እኮ ጓደኞች እንኳን አልነበሩት። ከእናንተ ጋር ከልጆች ጋር የነበራቸው ምንድን ነው? አባታችን በነገራችን ላይ አንድና አንድ ነገር ብቻ ነው የሚናገረው፣ ብዙ መናገር አይወድም። እንደነገርኩ የዚህ የምድር ጦር እኮ ዋና ኃላፊ የነበረ ነው እና ምንም ነገር ምድር ኃላፊ ነበሩ። ኮሎኔል ቤካ ጋጊሳ ይባላል። አዎ። እና የምድር ጦር የዚህ ስንቅና ትጥቅ አዛዥ ነበረ። በዛኑ ትልቅ ስልጣን ነው። ብዙ መናገር አይወድም፣ በዚህ ይታወቃል። እሱን አረሳውም። ደብተራችን ሁልጊዜ መስከረም ከመግባቱ በፊት ወይም ጳጉሜ መስከረም 2 ወይም መስከረም 3 ደብተራችን ለእያንዳንዳችን ይሰጠናል። እኛ ደብተር ላይ አባታችን የሚያደርገው ነገር ምንድን ነው? ይቆጥረዋል ደብተሩን። ከቆጠረ በኋላ በመጨረሻው አት ዘ ኤንድ ኦፍ ዘ ፔጅ ሁልጊዜ ይፈርምበታል። ለምን? ሰኔ 30 ያን ደብተር ማስረከባለሁ። አሃ። ጥለሌላ ቀይረ እንዳታ ሌላ ቀይረ እንዳናመጣ ይፈርምበታል። በስላሴ እስካሁን ደስ በካርቶን ታሽጎ ሰርቪስ ቤት ውስጥ እስካሁን ደስ አለ። የሁላችንም ማለት የኔ ብቻ አይደለም። ዩኒቨርሲቲ እስክገባ ድረስ በዚህ አይነት መልክ ነው አባታችን ሲቆጣጠር የነበረው። በጣም ሲሪየስ አባት ነበረ። መጨረሻ ላይም ያው ከመኪና ጋር ተጋጨ። ልቡን ትንሽ መተውት ስለነበረ ጥቂት ወራት ሆስፒታል ተኛ። ከዛም በዛው ህመም ተሰናበተ። አሃ። ያን ጊዜ ማለት ነው? አዎ፣ በዛን ጊዜ ማለት ነው። ከዛም እናታችንም ቀረ። ለውጡ ከመምጣቱ በፊት ማለት ነው? ይሞት ለውጡ ከመምጣቱ በፊት የ66ቱ ለውጥ አይደለም ራሁን ነው እሱ ነው። አዎ፣ ነገሩ ማለት ነው። አባቴ ወደዛ ላመጣ ብዬ ነው። ምክንያቱም ኮርኔል የነበሩ ሰዎች በተለይ በወታደር ቤት ያን ጊዜ ለውጡ ሲመጣ ብዙ ተግዳሮት የገጠማቸው እነሱ ነው። ምክንያቱም ከሻለቃ በታች ያሉ ናቸው ለውጡን ያመጡት። የለውጡም ደግሞ አዛዦች ሆኑት ያን ጊዜ ኮርኔል መንግስቱ ነው። አሁን ያን ጊዜም ሻለቃም አልነበሩ መሰለኝ፣ አልደረሱ መሰለኝ። እዛን ጊዜ ያባት ሞት አለቃ ነበረ። አዎ። እና ያን ጊዜ እንትን ኮርኔል አልደረሱም በዛን ጊዜ። አሀ። ስለዚህ የለውጡ አካል ነበሩ ማለት ነው። አዎ። ምን ይመስላል እስቲ ያን ጊዜ? ያን ጊዜ በነገራችን ላይ አንድ ታሪክ በዘመን የማረሳው ነገር እኛ የነበር ነው። እኔ አድዋ ነው የተወለድኩት። ኮርኔል የሆኑት በደርግ ጊዜ ነው ማለት ነው? አዎ። አድዋ ነው እኔ አድዋ ነው የተወለድኩት። አባታችን ያው ሚሊተሪ ስለሆነ በቃ በየ አገሩ ለስራ ይዞራል። እኔ አድዋ ተወለድኩ። አደግዛ ወይስ አድዋ በቀጥታ ወደ አስመራ ነው የመጣ ነው? አስመራ አደግሃል? አስመራ ነው ያደግ ነው በተወሰነ ደረጃ እዛ። ስለዚህ አስመራንም በደንብ ታውቃለህ? ኦ የስ። ከዛም በኋላም ስለሄድኩኝ በደንብ አውቀዋለሁ። አስመራንማ በጣም በጣም አውቀዋለሁ። ከዛ ከአስመራ ከመጣን በኋላ እዚህ ተክለ ሃይማኖት አካባቢ ማረፊያ ያደረግነው አባታችን ተከራይቶ እዛ ነው የተቀበለን። ወደ አዲስ አበባ ስንቀየር ማለት ነው። እኔና ትንሽ ወንድሜ
ኢንጂነር መተኩ ይባላል። አሁን አሜሪካ ነገር ነው ያለው። እሱና እኔ ዛ ነው ጥቂት ጊዜ የኖር ነው ማለት ነው አስመራ። ከዛ መጣን። ስንመጣ በ54 ዓመተ ምህረት ማለት ነው ከአስመራ የመጣ ነው። ልክ በ54 ዓመተ ምህረት ነው። ከ54 በፊት እዛ ነበርሽ ማለት ነው? እዛ ነበር ነው አስመራ ነበር ነው። እና የሚገርም ነገር ነው። ከዛ እንደመጣን ልክ አደባባዩ ላይ ይሄ ተክለማት አደባባይ ላይ ማለት ነው እዛ ትልቅ መስቀያ ተሰርቶ አየ። እንግዲህ እኔ በጣም ልጅ ነኝ በዛን ጊዜ። ያኔ ምንድን አብዮት የነበረበት የግርማሜ ነዋይ እና የመንግስት ነዋይ መፈንቅለ መንግስት ያነሱበት ጊዜ ነበረ እና በክብር ዘበኛ ና በሚሊተሪ መካከል ደግሞ ከፍተኛ የሆነ 53 ላይ መሰለኝ 53 54 እንደዛ አካባቢ ነው እና መስቀያ ተሰቅሎ እዚህ ዛሬ እኔ የሚሰቀል ሰው እንዳለ ሰማን። አዲስ አበባ እንደመጣችሁ ማለት ነው? ልክ አዲስ አበባ እንደመጣችሁ እና የተቀበለን ያ ጊዜ ነው ማለት ነው። ጥሩ ሚሞሪ የለኝም። እና አይታሊያን የተሰቀሉ ጊዜ አንዳቸውን የተሰቀሉት አንደኛው ቀድሞ ወጥቷል። ወደዛ ልመጣ ነው። ከዛ መስቀያው ተሰቅሎ እንትን ተዘጋጅቶ ነበር አደባባዩ ላይ። ከዛ በኋላ ልክ 12 ሰዓት ላይ ሲሆን እንዴት አይነት ልብስ በጣም ነጭ ልብስ ጸጉሩን ላጭተውታል። ነጭ ልብስ፣ ነጭ ክራባት፣ ነጭ ምናምን አድርጎ ነው የመጣው ጀነራል መንግስቱ ነዋይ በዛው የመጡት ማለት ነው። ከዛ እኛ በመስኮታችን ከፍተን እናያለን ድራማውን ስናይ የመጡት 12 ሰዓት በትራክ ነው፣ በትልቅ ትራክ ነው የመጣው። ትራኩ ላይ ያቆሙት አንገቱን እዚህ እንትኑን አንገቱ እንትኑን ከተቱበት ትራኩ ሲሄድ እንትን ሆነ። አቆማችሁ እያያችሁ ነው? እኛ ቤታችን ቁጭ ብለን ነው የምናየው። ከቤታችሁ ይታያል? ቤታችንና አደባባይ ማለት ተክለማት አደባባይ ላይ ኤግዛክት እና እዛ አካባቢ የነበሩ አሁን እነሱ አሁን ቤቶች ፈርሰዋል፣ ሌላ ነገር ሰርቶባቸዋል ኢንፋክት። እና እዛ ሆነን እያየን ነበር። በጣም የሚገርም ነገር ነው። ከዛ በኋላ ዘ ሆል ናይት ዝናብ ይዘንብ ነበር። ዝናብ በሙሉ ጀነራል መንግስቱ ነዋይ ላይ ነው ያረፈው። እሳቸው ብቻ ነው የተሰቀሉት ወይስ ሌላ ሰው አብሯቸው ይሰቀል አልነበረም? ማንም አልሰቀልም። ጀነራል መንግስቱ ነዋይ ብቻ ነው እዛ ቦታ የተሰቀለው እንጂ ብቻቸውን። አንዳንዴ ፊልም ላይ የምናየው ሁለት ሆነው የተሰቀሉ እናያለን። እና በጭራሽ በዛን ጊዜ የተሰቀለው እሱ ብቻ ነበር። እና በኋላ ጠዋት አንድ ሰዓት ላይ መጥተው ወሰዱት አስክሬኑን ይዞት ወጥ። እሱ የማንረሳው የኋላ ታሪክ ነው። እሱ ብቻ አይደለም፣ አባቴ ያው ሚሊተሪም ስለሆነ ውጊያ ውስጥም ስለነበረበት እናታችንና የትምህርት ቤት በሚሄድበት ጊዜ እኔን ለማምጣት በዛ ወቅት ማለት ነው እዛ አካባቢ ወልደ ጊዮርጊስ ትምህርት ቤት ነው ምን ኃይለ ጊዮርጊስ ትምህርት ቤት የሚባል ትምህርት ቤት ነበርና እኔን ለማምጣት ስትሻገር በፈንጂ እና በዚህ በመትረየስ በቃ ነበረ ጦርነት። በጣም ኃይለኛ ጦርነት ነው የነበረው። የዚህ የመፈንቅለ መንግስቱ ጊዜ ነበራችሁ እንደዚህ? እሱ በጣም መድፍ ሁሉ ይተኮስ ነበር። ኃይለኛ መድፍ የሚተኮስ ነበር። እና ከዛ በኋላ የአንድ ሰው እንትን አንጀት ተበጣጥሶ መጥቶ እናቴ ላይ ነው የተለጠፈው። ያ መጥፎ ሚሞሪ ያላት አሁን ስትነግረን እናታችን በጣም መጥፎ ሚሞሪ ነው ያላት። እኔን ፍለጋ ነው ከትምህርት ቤት እኮ ለማውጣት እኮ ነው። በዛን ጊዜ ትምህርት ቤት ነበረ ገባህ? ግን አሁን ጦርነቱ የተፋፋመ ሲመጣ በቃ ተማሪዎችን አውጡ ተብሎ እሷ በሩጫ ወደዛ በምትሄድበት ጊዜ በጣም መጥፎ የሆነ ሚሞሪ እንዳላት አስታውሳለሁኝ። እና ብዙ ነገሮች አሉ እንግዲህ በልጅነታችን ያየናቸው። ሌላ ጊዜ በታሪክ እንትን የምንጫወተው ይሆናል። በጣም ጥሩ ነው እንደውም ይህን ጊዜ ማስታወሱም፣ ምክንያቱም ያ የ1953-54ቱ እንቅስቃሴ ነው 66ቱን የወለደው። እና ይህን በተመለከተ የሰራሁት ታሪክ አለ። በፊት የነበሩ ሰዎችንም ኢንተርቪው አድርጌ አቅርቢያቸዋለሁ። ወታደሮችን ጀነራል ጌታቸውን አቅርቢያቸዋለሁ። ሌሎችም ነበሩ፣ ጀነራሎችም ነበሩ። እና በዚህ በጦርነቱ ብዙ ሰው ተጎድቷል። ኤኒዌይ አሁን እኛ መንፈሳዊ ፕሮግራም ላይ ስለሆንን እንግዲህ ያን ጊዜ ገና ጌታን አላገኘህም። አሁን ከዛ በኋላ አዲስ አበባ መጣ። አዲስ አበባ መምጣት ነው ጌታ እንድታገኝ ያደረገ ማለት ነው፣ ቅድም እንደነገርከን። ከዛ በኋላ ወደ ጌታ መጣ። ከዛ በኋላ ያለውን ነገር እንግዲህ የምንቀጥለው ይሆናል። እረፍት ላይ ስለደረስን ትንሽ እረፍት አድርገን እንመልሳለን። ተመልካቾቻችን የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዝግጅታችን አጋማሽ ላይ ደርሰናል። የትም እንዳትሄዱ፣ እረፍት አድርገን እንመልሳለን።